የደቡብ ኢትዮጵያ ክልል የህግ አስፈጻሚና የህግ ተርጓሚ ቢሮ ኃላፊዎች በይፋ ስራ ለመጀመር ወደ ጎፋ ዞን ሳውላ ከተማ ገብተዋል። በዚህ መራግብር የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቦጋለ ፈይሳ፣ ምክትል ፕሬዝዳንት አቶ አንዷለም አምባዬ፣ የፍትህ ቢሮ ኃላፊ አቶ አብነዘር ተረፈና የሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ካሰች ኤልያስ ተገኝተዋል። የጎፋ ዞን ዋና አስተዳዳሪ ዶክተር ገትነት በጋሻው በሳውላ ክላስተር ስራ ለመጀመር ለመጡ እንግዶች የእንኳን ደህና መጣችሁ መልእክት አስተላልፈዋል። የጎፋ ህዝብ እንግዳ ተቀባይ ነው። የጎፋ ህዝብ በልዩ ሁኔታ ሰዎችን የሚያከብር ነው። ስለዚህ አዳዲስ የተቋማት ኃላፊዎች፣ የእናንተ ተቋም ሰራተኞቻችሁ ምንም ሳይቸገሩ በዞናችን የሚኖራቸው ቆይታ መልካም እንዲሆን የዞኑ አስተዳደር ከመላው ህዝብ ጋር ከከተማው አስተዳደር ጋር ከመላው ህዝብ ጋር ተቀናጅቶ የሚሰራ መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ። ተቋማቱ በሙሉ አቅም ስራቸውን እንዲጀምሩ እኛ የበኩላችንን ድጋፍ እናደርጋለን። በምክትል ርዕሰ መስተዳድር ማዕረግ የደቡብ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የውሃ መስኖና ማዕድን ቢሮ ኃላፊ ኢንጂነር አክሊሉ አዳኝ በክላስተሩ የተደራጁ መስሪያ ቤቶች በይፋ ስራ መጀመራቸውን አብስረዋል። የደቡብ ኢትዮጵያ ክልላዊ መንግስት መመስረት ችለናልና ይህ ክልላዊ መንግስት ያለ አንዳች ችግር ያለ አንዳች ኩሽታ በአባቶች ጸሎት፣ በምሁራን ምክክር፣ በወጣቶች ድጋፍ ምንም ኩሽታ ሳይፈጠር ወደ መሬት መውረድ ችለዋል። ከዚህም ባሻገር የዞናችን መቀመጫ የሆነችው ሳውላ ከተማ በአዲሱ ክልል እኩል ደረጃ ካላቸው ማዕከል ከተማዎች አንዷ ለመሆን በቅታለች። በመሆኑ የሳውላ ከተማ መብቃትም የክልሉ በሰላማዊ መንገድ ወደ መሬት መውረድም የሁሉም ሰው ጥረት ውጤት በመሆኑ እንኳን ደስ አላችሁ ለማለት ፈልጋለሁ። የክልሉ ከፍተኛ የመንግስት ስራ ኃላፊዎች ወደ ሳውላ ከተማ ሲደርሱ የጎፋ ዞን ከፍተኛ አመራሮች፣ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ሴቶች ደማቅ አቀባበል አድርገውላቸዋል። በአካባቢው ህዝብ አቀባበል የተደረገላቸው የስራ ኃላፊዎች መደሰታቸውን ገልጸዋል። ዛሬው ቀን እንግዲህ ከስድስቱ ክላስተሮች አንዱ የሆነው እጅግ ውብ በሆነችው ጎፋ ዞን እንዲሆን በተወሰነው መሰረት እጅግ በጣም በሚያስገርም ደስ የሚል አቀባበል ተደርጎልናል። ለዞናችንም ትልቅ ከፍታ ነው። እጅግ በጣም ደስ ብሎኛል። የጎፋን ህዝብም እንኳን ደስ ያላችሁ ለማለት እፈልጋለሁ። በዛሬ ቀን እንግዲህ በአዲሱ የደቡብ ኢትዮጵያ ክልል ካሉ ማዕከላት አንዱ ወደ ሆነች ወደ ሳውላ ከተማ መጥተናል። እዚህ ካለ ሳውላ ከተማ ላይ ኦፊሻል በሆነ መንገድ ይፋዊ የስራ ማስጀመሪያ ስነ ስርዓት ነው ዛሬ የተካሄደው። ከአቀባበል አንጻር የነበረው ሂደት ያው እናንተም እንዳያችሁት በጣም ደስ የሚል አቀባበል ነው የተደረገልን። ዛሬ በጎፋ ዞን ሳውላ ከተማ ላይ የፍትህ መዋቅሩን አስመልክቶ ልዩ አቀባበል ተደርጓል። በዚህ አቀባበል በጣም ደስ በሚል ሁኔታ ህዝቡ የሚገርም አይነት አቀባበል እንግዳ አቀባበል ስርዓት አለው አቀባበል አድርጎ እነተም የፍትህ ስርዓቱ በቅርበት በህዝቡ መካከል ሆኖ እንዲያገለግል በጣም አጥብቆ ይፈልግ የነበረ መሆኑን በሚያሳይ መልኩ ህዝቡ በጣም ደስ ተሰኝቶ በጠቅላላ ህዝቡ ወጥቶ ልዩ አይነት ተቀበላ ዝግጅት አድርጎልናል።